ሰላም ጤና ይስጥልኝ። የምንጊዜ ሚዲያ ቤተሰቦች፣ ኢትዮጵያዊነት የዜጎች መብት ማስከበሪያ ድርጅት ከነገ ቅዳሜ ማለትም ጥቅምት 3 2016 ዓ.ም ጀምሮ ለሶስት ተከታታይ ሳምንታት የሚቆይ ዌቢናር አዘጋጅቷል። ይህንኑ ፕሮግራም የተመለከተ ገለጻ ለመስጠት የድርጅቱ ሊቀመንበር ዶክተር እርቁ ይመር ተገኝተዋል። ተከታተሉን። ዶክተር እርቁ ግብዣይን ተቀብለው ስለተገኙ እያመሰገንኩ ነገ የሚጀምረውና በተከታታይ ሁለት ተጨማሪ ቅዳሜዎችን የሚቆየው ዌቢናር አጠቃላይ ይዘቱና ዓላማው ምን ይመስላል የሚለውን በተመለከተ ማብራሪያ ቢሰጡን። እኔም ይህን እድል ስለሰጠሽኝ በጣም አመሰግናለሁ። የነገው ዌቢናር ከሶስቱ ተከታታይ ዌቢናሮች የመጀመሪያው ነው። እነዚህን ዌቢናሮች ለማዘጋጀት የተነሳሳንበት ምክንያት በተለያዩ ጊዜ በውጭ ኃይሎች አማካኝነት የአማራን ሕዝብ እንደ ጠላት፣ እንደ አጥፊ፣ እንደ ወንጀለኛ የሚቆጥሩት ትርክቶች ስለነበሩ በአገር ቤትም ውስጥ ከ50 ዓመት ወዲህ እንደዛን የተሳሳቱ ትርክቶች መነሻ በማድረግ የአማራ ህዝብ እንደ ጠላትና እንደ ጨቋኝ ተቆጥሮ የቆየበት ጊዜ ስለነበረ በዛም ትርክት ምክንያት አሁን በየጊዜው በአማራ ህዝብ ላይ የሚደርሰው በየክልሉ የሚደርሰው መፈናቀል እየጨመረ እየበዛ ስለመጣ ይህን የተሳሳተ ትርክት ትክክል እንዳልሆነ ለማስረዳት የተዘጋጁ ዌቢናሮች ናቸው። በሶስት ከፍለነዋል። አንደኛው አመጣጡ እንዴት ነው? ይሄ ትርክት ከምን ተነስቶ ነው ወደዚህ ሊደርስ የቻለው? በአገር ቤትስ ምን አይነት ኃይሎች ተቀባይነት አግኝቶ በአሁኑ ጊዜ የሚካሄደው የአማራ ጭቆናና መፈናቀል፣ መገደል፣ ጭፍጨፋ የዛ ትርክት ውጤት ናቸው እና በተለያዩ ምሁራን በመረጃ ላይ የተመሰረተ አቅርቦት እንዲኖር ጥረት አድርገን የመጀመሪያው እንግዲህ ስብሰባ ነገ ይሆናል ማለት ነው። የሚያተኩረውም ታሪኩ ላይ ነው። አመጣጡ እንደሆነ እነማን ጀመሩት? ለምንስ ጀመሩት? አገር ቤትስ ገብቶ እንዴት ተቀባይነት አገኘ? በተለይ ከ50ዎቹ ከዛሬ 50 ዓመት በፊት ጀምሮ በተለያዩ የነፃ አውጪ ድርጅቶች አማካኝነት ሲቀነቀን የነበረና ውጤቱም አሁን የምንመለከተው ነው። በየቦታው በየክልሉ የአማራ ጭፍጨፋ እና መፈናቀል፣ ግድያ፣ ሞት በብዛት ይታያል እና ይሄ የተሳሳተ ትርክት ትክክል አለመሆኑን ለማስረዳት እና ለማሳወቅ ነው ዓላማው የዌቢናሩ። የጽሁፉ አቅራቢዎች ወይም ተናጋሪዎች እነማን ናቸው? በነገው ጉባኤ ላይ የጽሁፍ አቅራቢዎቹ አንደኛ ፕሮፌሰር ኃይሌ ላሬቦ የታሪክ ምሁር ናቸው፣ እሳቸው ናቸው። ሁለተኛ ደግሞ ዶክተር አበባ ፈቃደ በጥናት ላይ የተመሰረተ ጽሁፋቸውን ያቀርባሉ። በሶስተኛ ደረጃ ደግሞ አቶ ገለታው ዘለቀ እንደዚሁ ባላቸው ልምምድና ኤክስፔሪንስ ተነስተው ስለ ታሪኩ ትርክቱ እንዴት እንደገባና አሁንም በኢትዮጵያ ውስጥ ተቀባይነት እንዴት እንዳገኘ የሚያቀርቡት ጽሁፍ ይሆናል ማለት ነው። ሌሎችም ሰዎችን ያለው ሌላ ጊዜ ነው። እኔ ዶክተር ተሰማ አስተናባሪው ናቸው መሰለኝ። ፕሮፌሰር ሚንጋ ነጋሽ ያሉ በአወያይነት
አስተናባሪው ዶክተር ተሰማ ነው። ዶክተር ሚንጋ ያቀረቡትን ጽሑፍ ያቀረቡትን ንግግር የሚተችና የሚተነትን ነው። የሚተችና የሚተነትን ሲሉ ምናልባት ከዚሁ የሐሰት ትርክት ወይንም የተዛቡ ትርክቶች ያላችኋቸውን ደግሞ የሚያቀነቅኑ ሰዎችን ለመጋበዝና ለመከራከር ወይ ቻሌንጅ ለማድረግ እንደዚህ የታሰበ ነገር ነበር? ሙከራ ነበር? ያ እንትን አቅራቢዎቹ ጽሑፋቸውን ንግግራቸውን ካቀረቡ በኋላ ዶክተር ሚንጋ ትችት ያቀርባል። ከዛ በኋላ ታዳሚዎች ያላቸው ጥያቄ ወይም ያልገባቸው ነገር ካለ ወይም ደግሞ የማይቀበሉት ነገር ካለ የጥያቄና መልስ ፕሮግራም ይኖራል። በምን አይነት መንገድ ነው መከታተል የሚችሉት? አሁን ይህን ፕሮግራም የሚሰሙ ሰዎች እንዴት እንከታተል የሚል ጥያቄ ይኖራቸዋል እና በምንድን ነው መከታተል የሚቻለው የሚለውን እርሱን ደግሞ ጥቂት ይበሉበት። አስቀድመን ከአንድ ሳምንት በፊት እንዴት እንደሚመዘገቡ የምዝገባ ጽሑፎችና ፕሮሞሽናል ማቴሪያልስ ፍላየርስ ተበትነዋል። በዛ ፍላየር መሰረት አይ ቲንክ ለመሳተፍ የሚያስችለው መመዝገብ ያስፈልጋል። ለመመዝገብ እንግዲህ የሰሙት ሁሉ ያንን ኢንፎርሜሽን በመከታተል ምዝገባውን ሊያካሂዱ ይችላሉ። ካልተመዘገቡ በዚህ ታዳሚ ሊሆኑ አይችሉም። በሚዲያዎች መከታተል ብቻ ነው የሚሆነው ማለት ነው? ያልተመዘገቡ ሰዎች እና ሚዲያዎችን ጠርታችሁ እንደዚሁ ምን ምን አይነት ፕሮግራሞች አሉ የሚለውን እና አጠቃላይ ይዘቱን በተመለከተ ከጥቂት ቀናት በፊት እንደዚሁ መግለጫ ሰጥታችሁ ነበር፣ የኛ ሚዲያ ተገኝቶ ነበረ። ስለዚህ በሚዲያም አማካኝነት መከታተል ይችላሉ ማለት ነው? ይችላሉ። ዩቲዩብ፣ ፌስቡክ በመሳሰሉት ሁሉ ስርጭቱ ስለሚካሄድ ስለሚደረግ በዛም መከታተል ይቻላል። ከዛ የሚወጡ ጥያቄዎችን ትወያዩባቸዋላችሁ። ለምሳሌ በዩቲዩብ ላይ የሚተላል በቀጥታ ዌቢናሩን ተመዝግቦ ከዚህ ቀደም መከታተል ያልቻለ ሰው በዩቲዩብ በኮሜንት ጥያቄዎችን ቢጠይቅ እሱም የውይይቱ አካል ይሆናል ወይስ እንዴት ነው? ለማዳመጥ ብቻ ይመስለኛል ያለ ይሆን የሚችለው። አይ ቲንክ የተመዘገቡ ሰዎች ብቻ ናቸው ዳይሬክትሊ ጥያቄ ለማቅረብ የሚችሉት። በዩቲዩብ የሚከታተሉት ቴክኒካሊቲውን ብዙም አላውቀውም፣ ግን የሚቻል አልመሰለኝም። ያው እሱን ሰው እስከ መደባችሁ ድረስ ከዩቲዩብ ላይ የተለያዩ ዩቲዩቦች ላይ የሚተላለፈውን በቀጥታ እየተከታተሉ ሰዎች የሚጠይቁትን በኮሜንት መልኩ የሚቀርብ ከሆነ ለእንግዶቹ በዛ አይነት መልኩ መዳሰስ ይቻላል ብዬ አስባለሁ። በእኛ በኩል እንግዲህ በዛ ሰዓት ላይ በቀጥታ ለማስተላለፍ የኛም የቀጥታ ስርጭት ስለሚኖር በሌላ ጊዜ ግን ሪከርድ ተደርጎ የሚተላለፍ እና እንግዶቹንም ደግሞ በዛ ፕሮግራም ላይ የተለያዩ ጽሁፎች ካቀረቡት ውስጥ እየጋበዝን ከአድማጮች ጋር የምናገናኝበት እና ያው ጥያቄዎችም ካሏቸው የሚጠይቁ ይሆናል። የኛን ኦዲየንስ በተመለከተ የዛን ቀን ጥያቄ ኖሯቸው ምናልባት ቢያልፋቸው ራሱ ይህንን እንደምናደርግ በዚህ አጋጣሚ ለመግለጽ ነው። በመጨረሻ ዶክተር እርቁ መግለጽ አለብኝ ስለዚህ ፕሮግራም ብለው የሚያስቡት ነገር የቀረ ያልጠየኩት ካለ መድረኩ ክፍት ነው። እንደ ማሳሰቢያ ነው። ምንድነው ችግሩ? የአማራ ህዝብ እንደ ህዝብ እንደ ማንኛውም ህዝብ በስርዓቱ የተጨቆነ ህዝብ ነው። በስርዓቱ ከመጨቆን አልፎ አሁን የጎንዮሽ ጭቆናና
قرية شفشفة مثناكل درسو بدل يه دغمو بامار حزب لاي بيتشاتو وسنو ميقرب گداي سايهون ሁሉም በየተራው ሊያገኙ የሚችልው ጉዳይ ስለሆነ የባማራ ህዝብ ላይ ያለው አመለካከት ሁሉም መላው የኢትዮጵያ ህዝብ እንዳውቀውና ይሄ ተሳሳተ ትርክት ለጠቅላላ ለሀገሩ ህዝብ ተቃሚ እንዳልሆነ እንድረዳ የሁላችንም መተባበር አስፈላጊነቱን ለመግለጽ ነው። እሺ በጣም አመሰግናለሁ አድማጭ ተመልካቾቻችን ከዶክተር እርቆይ መርጋር ጸረ ኢትዮጵያና ጸረ አማራ ተርክቶች መቼና እንዴት ተጀመሩ በሚል ርዕስ የሚደረገውን ዌቢናር በተመለከተ ያደረግነው አጭር ቆይታ ይሄንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና ከሌላ ርዕሰ ጉዳይ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።